ጤና ስጥ ልየ የተወዳችሁ ቤተሰቦች የዕለቱ መረጃዎችን ነው ጀምረዋል በቅድሚያም አርስት ዜናዎቹን ልንገራችሁ በወልቃይት እርቅ ለመፈጸም ያለ የተባለ የተባለን የሽማግሌዎች ቡድን ከመቀለ ተነስቶ ሁምራ ገብቷል በሁመራ አየር ማረፊያ ሲያርፉ ኮኔል ደመቀና ሌሎች የወልቃይት አካባቢ አሰራሪዎች አቀባብል አርገውላቸዋል እነዚህ ሽማግሌዎች ምን አላማን አንግቦ ሄዱ የሚለውን በዝርዝር እናየዋለን በአማራ ክልል እየተካሄደ ባለው ውጊያም በርካታ ንጹሐን ዜጎች ተገደሉም አገዛዙ በሩና በከባር መሳሪያ ቢፈጽማቸው ጥቃቶች በሸዋም በወሎ በጎንደር እንዲሁም በጎጃም በርካታ ንጹሐን ዜጎች የተገደሉ ሲሆን የንብረት ውድመቱም ከፍተኛ ሆኗል ትላንትናና ዛሬ ከፍተኛ ውጊያ በተካሄደባቸው አካባቢዎች የመንግስት ኃይሎች እጃቸውን ለፋኖ ከመስጠት ጀምሮ ሙሉ ለሙሉ ከድተው ገብተዋል አንድ ጀነራል መድፍ የተቃጠለበት ውጊያም እየተካሄደ ይገኛል በዝርዝር እንመለክተዋለን የብልጽግና መንግስት ሰላማዊ ዜጎችን በሮና በሌሎች መሳሪያዎች መግደሉን ያቆም ሲል ኢህአፓ ጠየቀ ኢህአፓ በአማራና በኦሮሚያ ክልል መንግስት በሚጠቀማቸው መሳሪያዎች ሆን ብሎ ንጹሐን ዜጎችን እየገደለ ነው የንጹሐን ዜጎችን ግድያም ማስቆም አልቻለም ሲል ከሶታል አምራሮችና ሌሎች ወታደራዊ መኮንኖች ደግሞ በአማራ ክልል የተለያዩ አካባቢዎች ዜጎችን እየሰበሰቡ አሁንም ብልጽግናን ተቀበሉ ማለታቸውን ቀጥለዋል በዳንግ ላይ የተፈጠረው ግን ለየት ብሏል እናንተም ፋኖዎች ናችሁ ያልታጠቃችሁ ፋኖዎች ሲሉ ህዝቡ መናገራቸው የዝርዝር ዜናችን አካል ነው ከመንበረ ስልጣናቸው የተባሩት የቅድሞ ፕሬዚዳንት ሳለወርቅ ዘውዴ የምስጋና መርሃ ግብር ሊካሄድ ነው ተብሏል የብልጽግና መንግስት ከነበራቸው የስልጣን ደረጃ እና አንጻር ሽኝት ያላረግላቸው ፕሬዚዳንት ሳለወርቅ ዘውዴ በግል ድርጅቶች ሽኝት ሊደረግላቸው ነው ተብሏል የዝርዝር ዜናችን አካል ነው በኦሮሚያ አሁንም ወታደራዊ ፈሳዎች ቀጥሏል። ዜጋዎች በተለያዩ አካባቢዎች ሰላም ያስፈልገናል ብለው በወጡበት የኦሮሚያ ክልል በጅም ና ዋሳኝ አካባቢዎች የተለያዩ ክልል ተወላጆች እየተፈሱ በታጎርበት ቦታ ላይ ከፍተኛ መጠጥና ገንዘብ እየቀረበላቸው ነው ተብሏል ተመልካቾች ወደ ዝርዝሩ አልፋለው አብራች በወልቃይት እርቅ ለመፈጸም ያለመ ነው የተባለ የሽማግሌዎች ውድን ከመቀለ ተነስቶ ሁመራ ገብተዋል ዛሬ ከትግራይ ጊዜ አስተዳድር ነው የተላኩት እነዚህ ሽማግሌዎች አስቀድሞ በወልቃየት ተወልደ ያደጉና ይኖሩ የነበራቸው የተባለ ሲሆን በአካባቢው በተፈጠረው ይገባኛል ጥያቄና ጦርነት ተከትሎ በትግራይ የተለያዩ አልፊነቶች ላይ ያሉና የነበሩ ናቸው አሁንም በዛ የሚሰሩ ናቸው ተብሏል የኢትዮ የመረጃ ምንጮች እንደገለጹት ከሆነ ከመቀለ ተነስተው ሁመራ የገቡት እነዚህ ተወካዮች ሽማግሌዎችም የወልቃይት አካባቢ አስተዳዳሪ ተቀብሏቸዋል የተባለው በአቀባብሉ ላይ ኮሎኔል ደመቀ ዘውዱን ጨምሮ ሌሎች የተገኙ ሲሆን ከትግራይ ወደ ውልቃየት የሄዱት የሽማግሌ ቡድን አባላት ኮሎኔል ሰጠኝ ኮሎኔል ማዛም ኮሎኔል በሪውን ኮሎኔል አንጋው ጅጃው ደሞዝ ና ወይዘሮ አሰፉ ሊላይን ና ሌሎች ናቸውን የተባለው እነዚህ ሁመራ አየር ማረፊያ ደርሰው በኮኔል ደመቃቀበው ሊተደረግላቸው ሲሆን በተከዘ በኩል የሚሻገሩ ና ለሽምግል የተመረጡ የሃይማኖት አባቶችና የአገር ሽማግሌዎችን ጉዞ ላይ ናቸው ተብሏል የመረጃ ምንጮቻችን እንዳሉን ከሆነ በትግራይና ና በአማራ ክልል ታምኖበት በዋናነትም የመከላከያ አመራሮች ተሳትፈውበት እየተከናወነ ያለው የእርቅ ሂደት አካል ነው ነው የተባለው ከአካባቢው በተፈጠረው ጦርነት የተፈናቀሉ ዜጎች እንዴት ይመለሱ አካባቢ ውስጥ በማንስር ይተዳደር የሚለው ጥያቄ በተመለከተ የትግራይ የአማራና የፌዴራል መንግስት አመራሮችና ፖለቲከኞች በተለያዩ ጊዜያት ከፍተኛ ውጥረት ውስጥ የሚገቡበት ከሆነም ይህ አካባቢ ቆይተዋል በተለይም ከፕሪቶሪያስ እምነት አፈጻጸም ጋር ተያይዞም የተፈናቀሉት አልተመለሱም በሚል በህዋት አመራሮች መካከል ለተፈጠረው መከፋፈል አንዱ ምክንያት የሆነው ይህ ጉዳይ በአማራና ፌራል ኃይሎች መካከልም ተጨባጭ የውጊያ ምክንያት ሁኗል አሁን በሁለቱ ህዝብ ተወካዮችና ፖለቲከኞች መካከል ዋና የፖለቲካ ቁርሾ ሆኖ የቆየው ይህ የወልቃየትና አካባቢ ጉዳይ ለመፍታት ያለመነው የተባለው የሽምግልና ጉዳይ በአሁኑ ሰዓት ለማካሄድ ታስቦ እንቅስቃሴ መጀመር ተሰምተዋል ይህ የሽምግልና ሂደት በግልጽ ይካሄዳል ተብሎ ይጠበቃል ያሉን የመረጃ ምንጮቻችን ምናልባትም ሽምግላውን ተከትሎ የሚፈጸመው እርቅ በህዝቦች መካከል የተፈጠረውን ቅሬታ የሚያርቅና አብሮ ለመኖር በር የሚከፍት ይሆናል ተብሏል በአማራ ክልል እየተካሄደ ባለው ውጊያ ዋነኛ ምክንያት ሆኖ የቀረበው ይህ የፕሪቶሪያ ስምነት አፈጻጽም ምዕራባውያን ሀገራት ጥያቄያችንን በመንግስት በኩል ባለመቀበልና ሆን ብለው ጫና ማድረግ በማንነታችን ላይ ረሰብንም በደል አሁንም መልሰው ለህዋት ኃይሎች ሊያስረክቡትና ሊሰጡ ነው ማለት ይከሳሉ በትግራይ በኩል ደግሞ በተመሳሳይ አካባቢ ወደ ክሉ ተመልሶም የተፈናቀሉ ዜጎችን በቦታቸው ተመልሰው ይተዳደራሉ የሚል አቋም ተይዞም በህወት መካከልን መከፋፈልን ፈጥሮ ነበረ ታዲያዊን ችግር ለመፍታት የፌዴራሉ መንግስት በዋናነት ለዘብተኛ ሆኗል እንዲያውም ግጭቱን ይፈልገዋል በሚል ከፍተኛ ሲያስተናግድ ቆይተዋል ይህ ጉዳዩም በሽምግልናና በርቅ ለመጨረስ የሚካሄደውን ጉዳይ በተመለከተ እስካሁን ድረስ ከመንግስት አካላት ግን የተባለ ነገር የለም በአማራ ክልል እየተካሄደ ባለው ውጊያ በርካታ ንጹሐን ዜጎች ተገደሉ አገዛዙ በሮና በክባር መሳሪያ የሚፈጽማቸው ጥቃቶች በሸዋ በወሎ በጎንደር በጎጃም በርካታ ንጹሐን የተገደሉ ሲሆን ከባድ የንብረት ጉዳትም ደርሷል ትናንትና ዛሬ የአገዛዙ ጀራል መሪፍ የተቃጠለበት ውጊያ በክልሉ እየተካሄደ ሲሆን የአገዛዙ ወታደሮች ወደ ፋኖ በስፋት እየተቀላቀሉ ነው ተብሏል ግዛዙ በተለያዩ ቦታዎች ወታደራዊ መኮንኖችና ጀራሎችን እየላከ ህዝቡን እየሰበሰበም ሀሳቤን ተቀበሉ ብልጽግናም አዲስ መንግስት ነው ደግፉት የናንተንም ጉዳይ ይመለስላቸዋል በማለት እየቀሰቀሰ ይገኛል ታዲያ በዚህ በማራ ክልል ላይ እየተካሄደ ያለው ውጊያ አሁንም በርካታ ንጹሐንን ሰልባ እያደረገ ቀጥሏል በምዕራብ ጎጃም ዞን ጅጋ ከተማ መሽጎ ከሚገኘው የሀገር መከላከያ ካምፕ የየከዱም የአማራ ፋኖ በጎጃም የሚቀላቀሉ ወታደሮች ቁጥር ግን ጨምሯል በትላንትና ሁለት 15 ወታደሮች ከነመሳሪያቸው በአካባቢው የሚገኘውን ገረመ ወንዳ አረንዛው ዳሞት ብርጌድን መቀላቀላቸው መዘግባችን የሚታወስ ሲሆን ዛሬ ደግሞ 17 የመከላከያ አባላት የውድን መሳሪያ ጭምር ይዘው ፋኖን ተቀላቅለዋል ተብሏል የአገዛዙ ኃይል ከጊዜ ወደ ጊዜ በህዝብ ላይ ከፍተኛ ብደል እየፈጸመ መገኘቱን መቀበል ያልፈለጉ ወታደሮች እየከዱ ወደ ፋኖ እየተቀላቀሉ እንደሚገኙ ከተለያዩ አካባቢዎች የሚወጡ መረጃዎች ይጠቁማሉ በምስራቅ ጎጃም ዞን ነማይ ወረዳ ዲማ ከተማም ከሰሞኑ ለአራት ተቀጣጣይ ቀናት በነበረው ውጊያም ተሸንፎ የወጣው የአገዛዙ ኃይል በታሪካዊ ዲማ ጊዮርጊስ እየተገነቡ የአብነት ተማሪ ጎጆዎችንና የአዲስ አለማየሁን ታሪካዊ ሙዚየም አቃጥሎ መውጣቱን በምስል ማስረጃ ይፋውኗል የብልጽግና አገዛዝ የህዝብ ሴትና ሃይማኖታዊ እንዲሁም ታሪካዊ ቅርሶችን በማውደም በተደጋጋሚ የተጋለጠ ሲሆን ከሰሞኑን በታሪካዊ ድማ ጊዮርግስ ተመሳሳይ ድርጊት ፈጽሟል ተብሏል በተጨማሪም በድማ የሚገኘውን የአማራ ብድርና ቁጠባ ተቋም እንዲሁም የነዋሪዎችን ሀብትና ንብረት እንደዘረፈና እንዳወደመ ነዋሪዎች ገልጸዋል በሌላ በኩል በጎጃም ቋሪትና ደጋዳሙት አካባቢዎች የሚደረጉ የድሮን ቅኝቶች ጠናክረው ቀጥለዋል የተባለው በመሆኑም የአካባቢው ማህበረሰብ ተገቢውን ጥንቃቄ ሊያደርግ እንደሚገባና መሰባሰቦች እንዲቀንስ ነው ያሳሰቡት የመረጃ ምንጮቻችን አገዛዙ በተለያዩ ቦታዎች ወታደራዊ መኮንኖችና ጀራሎችን እየላከ እናንተ ቀበሉ እያለ እየቀሰቀሰ ይገኛል አልቀበልም ያሉትንም እናንተ ራሳችሁ ያልታጠቃችሁ ፋኖች ናችሁ ብሏቸዋል በዳንግላ ህዝቡ ብልጽግናን አንፈልገውም ማለት ተከትሎ ወታደራዊ አመራሮች ሁላችሁም ያልታጠቃችሁ ፋኖች ናችሁ ማለታቸውን የፋኖ አመራሩ ስለሽከብደ ነ ያደርገው የፋኖ አመራሩ ስለሽከበደ ትግሉ ህዝባዊ ነው ያልነው በምክንያት ነው ያለ ሲሆን የብልጽግና ካሪዎች የዳንግላ አካባቢ ነዋሪ ህዝብን በመንግስት በተጠራ ስብሰባ ተሳትፎ በዝምታ ጀምረው በዝምታ ወጥተዋል ነው ያለው የተበሳጨው ሁዳደሩ ካሪና ወታደራዊ አመራሩ ብስጭቱን መቋቋም አቅቶት ሁላችሁም ያልታጠቃችሁ ፋኖች ናችሁ ይህንንም ሰበር ዜና ብለው እንዲሰሩላችሁ ላኩላቸው ብሎናል ብለው ህዝቡ እንደነገረውን ሰምተዋል በዚህ የስብሰባ ቦታ ላይ ዋና መሪሁን የቀረቡት የአገዛዙ ወታደራዊ ኃይል አመራሮች ነበሩ የተባሉ በሸዋ ቀጠና በተለይም በሰሜን ሸዋ ዞን ሁለት የተለያዩ ቦታዎች የድሮን ጥቃቶች ተፈጽመዋል አንደኛው የድሮን ጥቃት የተፈጸመው ትላንት ሌሊት አምስት ሰዓት አካባቢ በአንኮበር ወረዳ ጎርጎ ከተማ ሲሆን በጥቃቱ ስለረሰው የጉዳት መጠን ይህ መረጃ እስከተጠናከርበት ጊዜ ድረስ በውላ አልተገለጸም በዚሁ በአንኮበር ወረዳ የዛሬ ዓመት በተመሳሳይ በወደራና ባልዩ አምባ በተፈጸመ ጥቃት በርካታ ንጹዋን መገድላቸው አይዘነጋም በዚህ በሰሜን ሸዋ ዞን የዘጠኝ ወር ህፃንን ጨምሮ የአገዛዙ ኃይል በፈጸመው የድሮን ጥቃት መገድላቸው የሚታወስ ነው ሌላኛው የድሮን ጥቃት ዛሬ በሰሜን ሸዋ ዞን መንዝማማ ባሽኖስ ወረዳ ላይ ፈጸመ ሲሆን በጥቃቱም ከኦሮሚያ ክልል ተፈናቅለው በቀበሌ ሼድ ውስጥ የተጠለሉ አማራዎች ከፍተኛ ጉዳ ድርሶባቸዋል የተባለው በዚህም ዘጠኝ ንጹሀን ሲገደሉ ሰባት መቁሰላቸው ታውቋል በሌላ በኩል በሸዋሮቢት ከተማ በሚገኝ እስር ቤት ላይ ታስረው የቆዩና ከመስከረም ጀምሮ ከተለያዩ አካባቢዎች እየተያዙ ወደ ሸዋሮቢት የተጓዙ ሰዎች በአገዛዙ ኃይሎች ወዳልታወቀ ስፍራ እየተወሰዱ እንደሆነ ከስፍራ የደረሰ መረጃ አመላክቷል ታሳሪዎቹ ከሸዋሮቢት በመለስተኛ አውቶቢስ እየተጫኑ ወደ ደብረ ብርሃን አቅጣጫ ሲወሰዱ የተመለከቱ ነዋሪዎች እንዳሉም ከሆነ መዳረሻቸው የት እንደሆነ ግን ማወቅ አልተጫለም ሲሉ ጨምረው ገልጸዋል በተመሳሳይ በደቡብ ወሎ አምባሰል ወረዳ ሮቢት ከተማ አራት ሰዎች በከባድ መሳሪያ ደብደባ መገደላቸውን ይሰማው በትላንትና ሁለት በብልጽግና አገዛዝ በተፈጸመ የሞርታርና ሌሎች ከባድ መሳሪያዎች ሁለት ሰዎች በመራ ቤታቸው እንዳሉ ሲገደሉም ሁለቱ ደግሞ በመንገድ ላይ እየተጓዙ እያለ ተገድለዋና ያሉ ነዋሪዎች ከሞቱት በተጨማሪ ጉዳት የደረሰባቸው በርካታ ናቸው የተባለ ሲሆን በተለይም ደግሞ በሰሜን ወሎ ዞን ሃራ ከተማ ሆኖ ወደ ተለያዩ አቅጣጫ የከባድ መሳሪያ ተኩስ ሽፋን ሲሰጥ ነበር የተባለም አንድ ጀራል መድፍ መቃጠሉንም ነው የኢትዮኒስ መረጃ ምንጮች ጨምሮ የነገሩን ጀራል መድፉ ከፋኖ በስተነዘረ ጥቃት ይቃጠል ወይም በሌላ ምክንያት የታወቀ ነገር የለም በትላንትና ሁለት ከወልዲያ ከተማና ከአራ ቅጣጫም የፋኖ ጠንካራ ይዞታናት ወደምትባለው ቃሌም የከባር መሳሪያ ድብደባ ሲፈጽም መዋሉ መዘግባች ይታወሳል በአካባቢው በተፈጸመ የከባር መሳሪያ ድብደባ አንድ አርሶ አደር በቤቱ ላይ ባረፈት ተኳስ ሲገደም ብርካቶች ቆስለዋል በቁምን ሰዓት እና ላይም ከፍተኛ ጉዳት ደርሷል የከባድ መሳሪያ ድብደባውን ሽፋን በማድረግ ከወልዲያ የተንቀሳቀሱ የብልጽግና አገዛዝ ኃይልም ቃሊም አፍሪ አፍሪኬር የተባለ ቦታ ከአማራ ፋኖ በወሎ በተከፈተበት ውጊያም ወደ ወልዲያ ለመመለስ ተገዷል የተባለው በዚህ ውጊያም በርካቶች ተገድለዋን ትብሏል በዚሁ አካባቢ ቆቦ ከተማ አንድ የባጃጅ አሽከርካሪ በግፍ በአድማ ብተን አባላት በጥይት መረሸውን የቲዮኒስ ምንጮች ጨምሮ ገልጸዋል ወጣቱ በግፍ ከመገደሉም በላይ አስከሬና ናስነሳን በሚል ለሰዓታት እንዲቆይና ወደ ትውልድ ስፍራ ተወስዶ እንዳይቀበር በማድረግ በማዘጋጃ ቤት እንዲቀበር አገዛዙ አድርጓል ነው የተባለው በከተማዋ ዛሬም መምራን ጨምሮ በነዋሪዎች ላይ እስርና ወከባ መቀጠሉም ለማወቅ ተችሏል በሌላ በኩል በአማራ ክልል ጎንደር በተለያዩ አካባቢዎች ዛሬም ጥቃቶች ቀጥለዋል በምዕራብ ጎንደር ዞን መተማ ወረዳ በከባድ መሳሪያ የተዛገዘ ውጊያ እየተካሄደ መሆኑ ታውቋል የብልጽግና አገዛዝ ለአምስት ቀናት በከበባ ውስጥ ሆነው መውጫ ያጡ ወታደሮችን ከከበባ ለማስወጣት የከፈተውን ተኩስ ተከትሎ ነው ውጊያ የተቀሰቀሰው ብለዋል ኗሪዎች በምተማ ወረዳ ልዩ ስሙ መሻህ አካባቢ በፋኖ ከባ ውስጥ ለአምስት ቀናት የቆዩ ወታደሮች ከፋኖ በኩል እጅ እንዲሰጡ እየተጠየቁ ባሉበት ሂደት መከላከያ በክባር መሳሪያና በተጨማሪ የሰው ኃይል ለማስለቀቅ በከፈተው በዚህ ውጊያም የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ህዝብ በጥምረት እየተዋጉ እንደሚገኙ ከአካባቢ ያገኘነው መረጃ ያመላክታል በዚህ አካባቢ ከበባ ውስጥ ከሚገኙ የአገዛዝ ወታደሮች በተጨማሪ አንድ ኮሎኔልን ጨምሮም አርባ የሚጠጉ የመከላከያ አባላት መማረካቸው መገለጹ መዘገባችን ይታወሳል በጎንደር የተለያዩ አካባቢዎች ከሚደረጉ አውደጊያዎች በተጨማሪም የድሮን ጥቃቶችና የአየር ድብደባዎች መደረጋቸውም አይዘነጋም በትላንትና ሁለት በተለይም በደቡብ ጎንደር ጋይንት እብናትና አንዳ ቤት የድሮን ጥቃቶች ተፈጽመው በርካቶች ተገድለዋን የተባለው የብልጽግና መንግስት ሰላማዊ ዜጎችን ብሮና ሌሎች መሳሪያዎች መግደሉን ሊያቆም ሲል የአባ ጠየቀ ያፓን ኢትዮጵያ ውስጥ በምንታዘበው የዜጎች የመጠበቀ ኃላፊነት ያጎደለው መንግስት አሁንም ንጹሐን ዜጎች እየገደለ ነው ብሏል በሚያሰማራቸው የጸጥታ ኃይሎችና የአገር መከላከያ ሰራዊት አባላት ጭምር የዜጎችን ህይወት በበርካታ የሀገራችን ክፍሎች እንደ ቅጠል እየረገፈ ይገኛል ያለው ሃያፓ በተለይም በኦሮሚያም በትግራይ ቀደም ባሉት ዓመታት በአማራ በአፋር ክልሎች በቅርቡ ደግሞ በማዕከላዊ ኢትዮጵያ ክልል የጉራጌ ዞን የዜጎች ህይወት በታጠቁ ወገኖች መጥፋት የበርካታ ኢትዮጵያን ወላጆችና የሰፊውን ህዝብ የአዘን የብሶትና የምሬት ምንጭ ሆኖ ቀጥሏል ያለው ፓርቲው ህገ መንግስቱን የመንግስት አካላት ራሳቸው ካላከበሩት እንዴት ሊያስከብሩት ይችላሉ ሲል የጠየቀ ሲሆን በንጹሐን ዜጎች ላይ የሚደረጉ ግድያዎች ይቁሙ ብለን በድፍረት የምንጠይቀው የብልጽግና መንግስት የሚቆጣጠራቸው የህዝብ መገናኛዎች ጅሮ ዳባ ልበስ ብለው ቢይዘሏቸውም ከራሳችን ምንጮች በተጨማሪ ቢያንስ አንዳንዶቹ በውጭ መገናኛ ብዙን ጭምር አስተማማኝ በሆነ ደረጃ ስለጠገለጡና የሰብአዊ መብጥ ሰቶችን የሚከታተል ድርጅቶችም ስለሚደግፏቸው ጭምር ነው ሲል ሞግቷል ኢሃፓ በጥቅምት ሰላም ትምረት በዕለት ማክሰኞ በደዋ ጭፈር ጎጃም ውስጥ በምትገኘው አርጌ በምትባል ታዳጊ ከተማ ውስጥ ከ40 እስከ 46 የሚሆኑ ዜጎች መገርላቸውና ሌሎች ከ64 የሚደርሱ ደግሞ መጎዳታቸውን ከመረጃ ምንጮች አረጋግጫለሁ ብሏል ይህም ወንጀል ነው ያለው ያፓም ይህ በተለይም በተለያዩ ክልሎች የሚፈጸመውን ችግር አጉልቶ ያሳየ ነው ብሎታ ያፓም በዛው አካባቢ ሰዎችን በማነጋገር በራሱ መንገድ ስለረሰው እልቂት አጣርቻለው ይህ ሊቆም ይገባል ነው ያለው የብልጽግና መንግስት በተለይም የጦርነት አውድማ በተረጉት በአማራ በኦሮሚያ በቤሻንጉል ጉምዝና በደቡብ ክልሎች ውስጥ የሚደረገውን ህገ መንግስቱን እየጣሱ ያሉትን መንግስት መር የዜጎች ግድያዎችን በጥብቅ እያወገዘ ጦርነቱ ይቁም ይላል ያፓም ህዝብን በመጨፍጨፍ መንግስት አይጸና እንዲያውም ህዝቡ እንዲነሳሳ ነው የሚገፋፋው ልብ ያለው ልብ ያደርግላለው ብሏል የጦርነት መስፋፋት የሰላም መጥፋት የዜጎችን ሕይወት ዋስትና ማጣት በፍረጃና በጅምላ የሚደረጉ ስርዓቶች መቀጠል በእነዚህ ድርጊቶች አምራቹ ኃይል ከማምረት ተግባሮቹ መደናቀፍ የበርካታ አምራች ዜጎች በጦርነት እየተገደዱም ጭምር እንደሚማገዱ መደረጉም በሀገር ላይ ውድመትና ጥፋት ሊያስከትል ከፍተኛ አደጋ ደቅኗል ብሏል በሌላ በኩል አሁን ላይ በተለያዩ አካባቢዎች የሚደረጉ አፍሳዎች ይቁሙ ብሏል ይህ በእንዲህ እንዳለ ወደ ወታደራዊ ካምፕ እስኪወሰዱ ምንም አይነት ጥያቄ እንዳያነሱ በታጎሩበት አዳራሽ ውስጥ መጠጥ የሚቀርብላቸውም ታፋሾች በጅማ ዞን ውስጥ አሉን የተባለው መንግስትና የብልጽግና አመራሮች አፍሰው ለወታደራዊ ዝግጅት እያዘጋጇቸውን የተባሉት እነዚህ የተለያዩ አካባቢ ተወላጆች በጅማ ውስጥ ታጉረ ይገኛሉ ሲሉ መረጃዎች ወጥተዋል ከጅማ የደረሰው መረጃ እንደሚያሳየው የአፈሳ ድርጊቱ ባለፉት ሁለት ሳምንት አተባብሶ የቀጠለ ሲሆን ወጣቶች ከየቦታው እየታደኑ ይገኛሉ በብዛት ለአፈሳ የሚፈለገው ለቀን ለቡና ለቀማ ከአጉራባች የደቡብ ክልሎች ማለትም ተዳውሮ ከከፋና ከየም የመጡ ወጣቶች ናቸው ተብሏል እያንዳንዱ ሚኒሻ በመጣው የሰው ቁጥር ይከፍለዋል አዳራሽ ውስጥ አጉሮ ምንም እንዳይጠየቁ የመጠጥ አይነት በናት ባናቱ ይገባላቸዋል ያለን አንድ የጅማ ኗሪም በጅማ የሚገኙ ድርጊቱን የሚከታተል ምንጮች ጨምረውም ሌሎችን ጉዳዮች አንስተዋል አድማጮቻችን ለሁን ያዝንላችሁ መረጃዎችን እኝን ይመስላሉ በቀጣይ መረጃዎቻችን እስከምንገናኝ ሰብስክራይብ ላይክ በማድረግ እንድታፕርታቱን እንጠይቃለን መልካም ጊዜ ሆንላችሁ